አዲስ ዓመት አዲስ ተማሪ አዲስ ተማሪ እንኳን ለ2015 የአርነት ዓመት በሰላም አደረሳችሁ። የምስጋና ቀኔ ሆን ዘመን ተሰጥቶናል እንደን ዘመር ዛሬ እስከዛሬ ካንተ ጋር ኖር ተጎጃነው ብዙ አበር አንዱ ሲሄድ አንዱ ሲመጣ አጀለው አንተ ግን ጌታ ትቁራይ እፊት አይቀየም ተንገርተነው ውየ ፍቅር ጎልበት ለዋዳጋው ያደረሳላት ያላባተ ጓዳው ስከፍቶ አቆሞታል ዘይት ቀብቶ ሰው የለኝም በግራ በቀኝ ጉልበት ጠፋ አቅም አጣሁ ዛሬም አለ አንተ ጌታ ብሎ ለብል ፈቅራለሁ ወላ ዛሬ ከፍቶ ያሳያል ሌላ የኔ ወዳጅ ነህ እያኔ የኔ ሰላም ነህ እያኔ የኔ አባት ነህ እያኔ ኢየሱስ ነህ እያኔ አጠገባች ያለ ሁለት ሰው ሶስት ሰው መታ መታ አድርጎትና ወዳጅ ታማኝ ነው በሉት ባካችሁን ያንተ ኢየሱስ ይለያል በሉት ባካችሁን ሃሌሉያ ከሙዚቀኞች ጋር አንድ ላይ
ሰይጣን አዛማታ ከፍቶ ሊጥላኝ አንተ የሱ ቤት ደከመ ያንተ ግን በጌታ ሄደ የበረታ ዳኛይማ ከኔ ጋር አለ ከኔ ጋር አለ ከኔ ጋር ዳኛይማ ከኔ ጋር አለ ከኔ ጋር አጃታ ራዲያና ማሳ ኢየሱስ ከኔ ጋር አለ ከኔ ጋር አለ ከኔ ጋር ተስፋ ያረኩት ከኔ ጋር ከኔ ጋር አንደሰቶቹን እንደዚህ አነሳ ገና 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 ነው ገና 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 ነው ገና ነው የአባቴ ዘር ገና ነው አባቴ የጀመረ ገና ነው እቼ ተፈጸመ ገና እንደዚህ አይደለም 2015 እንደዚህ አይደለም ቀይር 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 ነው ገና ነው በዩ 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 ገና ነው እቼ ተጀመረ ገና ነው አያያያያ ገና ነው የአባቴ ስራ ገና ነው በእኔ የጀመረ ገና ነው እቼ ተፈጸመ ገና ማን ነው ቆሟል ገና ነው የአባቴ ስራ ገና ነው በእኔ የጀመረ ተፈጸመ ገና ነው ገና ነው የአባቴ ስራ ገና ነው አንቺ የጀመረው ገና ነው መቼ ተፈጸመ ገና ሆኖ ተዘጋጂ ወርቀቴን ደክመቴን ለምፈልገው ሄዳቸው አስረዶት ዛሬም እንዳለው ሆኗል ያስለቀዘኝ ደላት ዘረግናል ግዘን ጨለማዬ በርዶ ሁሉ ያሰመረኝ አታርጉት
መታርኩት የመዘመር ቀን ዛሬ ነው በሉት። የማምለክ ቀን ዛሬ ነው። ዛሬ ነው የምትዘምረው በሉት። ዛሬ ነው የምታመልከው በሉት። Yeah.
መልካም በዓል ይሁንላችሁ። አኖይንቲንግ ቲቪ